Yom Academy, Lecture 10, Unit Vector, under the chapter of Preliminaries. እንግዲህ በዚህ ሌክቸር የምንመለከታቸው introduction to unit vector እና addition of vector in unit vector notation። ስለዚህ እኛን ሁለቱም ሰብ ቶፒኮች አይተን ሌክቸራችንን እንጨርሳለን ማለት ነው። ስለዚህ እስከ መጨረሻው አብራችሁኝ። Okay, introduction to unit vector. A unit vector is a vector that has magnitude of 1 and it is dimensionless, and its sole purpose is to point a given vector in a specified direction. Unit vector 1 ነው direction show ለማድረግ ነው የዛን vector direction። ምክንያቱም ዩኒት ስንል ኖርማሊ እንትኑ ይታወቃል፣ ማግኒቲዩዱ ይታወቃል 1 ነው፣ ነገር ግን ዳይሬክሽኑን ለማሳየት ነው ማለት ነው። it is usually denoted with a hat። ስለዚህ ቬክተር አናቱ ላይ hat ምልክት እናደርጋለን። እዚህ ጋር ሲምቦሏን ስላጣዋት ነው ፒፒቲውን ሳዘጋጅ hat ምልክት እናደርጋለን። any vector can be expressed in terms of a unit vector። ያ ምክንያቱም ምንም አዲስ ነገር የለም። ያን ቬክተር ለማግኒቲዩዱ ማካፈል ነው። ዩኒት ቬክተር ለማግኘት ለማግኒቲዩዱ አካፈል ነው ማለት የዛ ነገር ዩኒቱ ስንት ይሆናል? 1 ይሆናል ማለት ነው። Okay, let us take a vector A that goes 3 unit in the north and 4 unit in the east. Okay, ስለዚህ ቬክተርን 4,3 በሚል አስቀምጠን ኖርዝ ኢስት ብለን length of the vector ማለት ማግኒቲዩዱን ነው የሚያሳየን። ስለዚህ ማግኒቲዩዱን ካገኘን በኋላ ቬክተሮቹን ለማግኒቲዩዱ እያንዳንዱን ኮምፖነንት x y z ኮምፖነንት ኦፍ the vector ለማግኒቲዩዱ በምናካፍል ጊዜ ምን እናገኛለን ማለት ነው? ዩኒት ቬክተር of that vector or the unit vector በዛ ዳይሬክሽን የሚኖረን በዛ ቬክተር ዳይሬክሽን የሚኖረን ዩኒት ቬክተር እናገኛለን ማለት ነው። here the magnitude is 5 unit። ስለዚህ 5 unit መጥቷል ማግኒቲዩዱ። ስለዚህ so to calculate the unit vector we have to divide the component of vector A to 5 equal parts to get a vector with 1 unit. that is what we call unit vector። ስለዚህ ለአንድ ዩኒት በመናካፈል ማለትም ለአምስት በመናካፈል ጊዜ ፋይናሊ የዛን ቬክተር ማግኒቲዩድ ስንሰራ 1 ይመጣል። አሁን እዚህ ጋር ብንመለከት ዩኒት ቬክተራችን a over magnitude of a ነው። ስለዚህ ቬክተር a ያችን 3,4 ነበር፣ ለማግኒቲዩዱ አካፈልን ለ5። አሁን ምን ሆነ? ይዘ ዩኒት ቬክተር in the direction of a ሆነ ማለት ነው። check the magnitude of the vector u። ስለዚህ ማግኒቲዩዱን ስንሰራ 3/5ኛ ስኩዌር ሲደመር 4/5ኛ ስኩዌር ስንት ይመጣል? 9/25ኛ ሲደመር 16/25ኛ the same base ስላለው 9 ሲደመር 16 25 over 25። ስለዚህ 1 ሆኖ ይወጣል ማለት ነው። ስለዚህ 1 ከሆነ ልክ ነው፣ ያ ቬክተራችን ዩኒት ቬክተር ነው ማለት ነው። ማግኒቲዩዱ ምክንያቱም 1 ነው። ስለዚህ እዚህ ጋር እንደምንመለከተው እሺ እዚህ ጋር therefore the vector u 3/5 4/5 is unit vector in the direction of vector a። በቬክተር a ዳይሬክሽን አለ፣ ነገር ግን ማግኒቲዩዱ 1 የሆነ ቬክተር ነው ማለት ነው። any vector is the product of the unit vector and the magnitude of that vector። ስለዚህ እዚህ ጋር አንድ ቬክተር a ቢኖረን ማግኒቲዩዱን በዩኒት ቬክተር ብናባዛ፣ አሁን እዚህ ጋር ዩኒት ቬክተራችን 3/5ኛ 4/5ኛ ነው። ይሄን በማግኒቲዩዱ ብናባዛ በ5 ብናባዛ ተመልሶ ቬክተሩን ይሰጠናል አይደል? እዚህ ጋር ምክንያቱም ቬክተር ኤን ለማግኒቲዩዱ አካፍለን ዩኒት ቬክተር ያገኘነው። አሁን ግን ዩኒት ቬክተሩን በማግኒቲዩድ ብናበዛ ምን እናገኛለን? መልሰን ያ ቬክተር እናገኛለን። ልክ እንደዚህ እዚህ ጋር እንደምታዩት ቬክተር ኤ ከዚህ ተነስቶ እስከዚህ ጋር ነው 5 ዩኒት ነው። ዩኒት ቬክተራችን ግን እቺ ጥቁሯ ነች። በቃ ዳይሬክሽን ብቻ ለማሳየት ነው። እንትኗ ስንት ነው? 1 ዩኒት ነው ማለት ነው። ስለዚህ በዚህ መልኩ ይሄን እንረዳለን። እሺ there is a special set of 3 unit vectors that are exceptionally useful for problems involving vectors, namely the Cartesian coordinate axis unit vectors። ስለዚህ እነማን I J K ምንላቸው ማለት ነው። there is one of them for each positive coordinate axis direction። ስለዚህ እዚህ ጋር በመጣ ጊዜ ለኤክስ ዳይሬክሽን ለኤክስ አክሲስ አይ አለች፣ ለዋይ ጂ አለ፣ ለዜድ ደግሞ ኬ አለን ማለት ነው። ስለዚህ ቬክተር ኤ ሪፕሬዘንት ሲደረግ ኤክስ ኢን ዘ አይ ፕላስ ኤዋይ ኢን ዘ ጄ ፕላስ ኤዚ ኢን ዘ ኬ ዳይሬክሽን ይሆናል ማለት ነው። ስለዚህ በዚህ መልኩ እንገልጻለን። ስለዚህ እነዚህ ስታንዳርድ ዩኒት ቬክተር የምንላቸው ናቸው ለእያንዳንዱ አክሲስ። ኦኬ ፎር 2 ዳይሜንሽናል ኤክስ ዋይ ሲሆን ደግሞ ዜድ አይኖረንም ማለት ነው።
I እና j ይኖረናል ማለት ነው። ስለዚህ for positive y axis j ይኖረናል፣ for positive x axis I ይኖረናል ማለት ነው። ስለዚህ በዚህ መልኩ ይገለጻሉ። for 3 dimensional ደግሞ x y z ስለዚህ I j k ይገባሉ ማለት ነው። ስለዚህ በዚህ መልክ እነሱም ይገለጻሉ። እሺ addition of vector in unit vector notation። ስለዚህ በዩኒት ቬክተር ኖቴሽን ቬክተርን አድ እንዴት ነው የምናደርገው? let vector a axi plus ayj plus azk ቢሰጠን ቬክተር b ደግሞ bxi ቢሰጠን ስንደምር እንዴት ነው a plus b ስንሰራ ax plus bx ከዛ in the whole in the i direction አይዎችን አንድ ላይ ጆችን አንድ ላይ ኬዎችን አንድ ላይ ማለት ነው። ኤክሶችን አንድ ላይ ዋዮችን አንድ ላይ ዜዶችን አንድ ላይ ማለት ነው። by the same fashion here ay plus by in the j then az plus bz in the k ይሆናል ማለት ነው። በዛ መልኩ አድ እናደርጋለን። we see that the sum of vectors that are expressed in unit vector notation is simply the sum of the x components times I አይደለ? x ኮምፖነንቶች ይደመሩና በአይ ይባዛሉ ፕላስ the sum of y component ay plus by times j plus the sum of the z components times k በዚህ መልኩ አድ እናደርጋለን። እንግዲህ ዩኒት ቬክተርን ተጠቅመን ቬክተርን በዚህ መልኩ ነው አድ የምናደርገው እና ይሄን ይመስላል ማለት ነው እንዴት አድ እናደርጋለን የሚለው። ኦኬ ኤግዛምፕል እዚህ ጋር አስቀምጠናል። አንድ ኤግዛምፕል let vector a is equals to I plus 3j minus 2k vector b I plus 2j plus k calculate the unit vector in the direction of a plus b። ስለዚህ እዚህ ጋር ሁለት ነገር ነው እንድታውቁ የተፈለገው ማለት ነው። አንደኛ ቬክተር በዩኒት ቬክተር እንዴት አድ እንደምናደርግ፣ ሁለተኛ ደግሞ ዩኒት ቬክተር እንዴት እንደምንፈልግ። ስለዚህ መጀመሪያ ምንድነው አድ ማድረግ ነው ያለብን ማለት ነው። ስለዚህ አድ መጀመሪያ solution first we have to calculate a plus b። ስለዚህ a plus b ማለት እንጽፋቸዋለን ቬክተር a plus ቬክተር b። ስለዚህ አይዎችን ኤክሶችን አንድ ላይ በማድረግ ሁለት ሲደመር እዚህ ጋር ኮኤፊሺየንቱ አንድ ነው፣ ሁለት ሲደመር አንድ ኢን ዘ አይ ፕላስ 3 ሲደመር 2 ኢን ዘ ጄ ፕላስ ኔጌቲቭ 2 ሲደመር 1 ኢን ዘ ኬ ከዛ a ፕላስ b ስንት መጣ? 3i ፕላስ 5j ማይነስ 1k ወይም k መጣ ማለት ነው። ስለዚህ ይሄ ቬክተር አዲሽን በዚህ መልክ ጨርስን ማለት ነው። አሁን ወደ ዩኒት ቬክተር እንመጣለን። ወደ ዩኒት ቬክተር ስንመጣ የዚህን ቬክተር ማግኒቲዩድ እንፈልግና ለማግኒቲዩዱ እናካፍላለን ማለት ነው። እሺ ስለዚህ ማግኒቲዩዳችን yes ሁሉም ፐርፔንዲኩላር ስለሆኑ ሶስቱም አክሶች በዚህ መልኩ እናገኛለን። ax ስኩዌር ፕላስ ay ስኩዌር ፕላስ az ስኩዌር ሶሪ እዚህ ጋር a ለማለት የዚህኛው ኮምፖነንት ሳይሆን የሪዛልታንቱን እያወራን ነው። ኦኬ ሪዛልታንት ቬክተራችንን እያወራን ነው። እዚህ ጋር 3 ስኩዌር ሲደመር 5 ስኩዌር ሲደመር -1 ስኩዌር ስለዚህ ሪዛልታንታችን ማግኒቲዩዱ ስንመጣ a plus b 35 ይመጣል ማለት ነው። ራዲካል 35 then the unit vector in the direction a plus b is given as a plus b ቬክተሩ ሲካፈል ለማግኒቲዩዱ። ስለዚህ ቬክተራችን ማን ነው? እዚህ ጋር 3i plus 5j minus k ነው። ለማግኒቲዩዱ ስናካፍል በዚህ መልክ እናስቀምጣለን። ይሄ ዩኒት ቬክተር ነው። ማግኒቲዩዱን የዚህኛውን ብንሰራ 1 ዩኒት ይመጣል ማለት ነው። ስለዚህ ይሄ ዩኒት ቬክተር in the direction of a plus b ነው ማለት ነው። ስለዚህ ዩኒት ቬክተሩን በዚህ ኤግዛምፕል መሰረት እንደዚህ እንፈልጋለን ማለት ነው። ኦኬ end of lecture 10። ስለዚህ ሌክቸር 10ን በዚህ መልኩ ጨርሰናል። ያው ሁሌም ስለምትመለከቱ እናመሰግናለን። ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችን ሼር አድርጉ። ብዙ ሰዎች ጋር እንድንደርስ ብዙ ተማሪዎች ጋር እንድንደርስና እንድናግዛቸው እርዱን። እንደገና ሰብስክራይብ ማድረጋችሁን አትርሱ። የናንተ ሰብስክሪፕሽን ለኛ ይጠቅመናል። ያው ሁሌም እንደምንለው የኛ ሐሳብ እናንተ ኤ ፕላስ አምታችሁ ከዛ ቢዮንድ ግን ፕራክቲካል የሆነ ናውሌጅ እንድትይዙ ነው። ፊዚክስ ቢዮንድ ግሬድ ነው ብለን እናስባለን እኛ እና እናንተም በዛ ልክ ተረዱ። እናመሰግናለን ሁሌም ስለምትመለከቱ። ቴንክ ዩ